ወድጅሻለሁ ያለሽን ወንድ ምን አይነት ጥያቄ ነው የምትጠይቂው? ምን ያህል ነው ወደድከኝ? እና እሱ ከሆነ ተሳስተሻል። ዛሬ ወደድኩሽ ያለሽን ወንድ መጠየቅ ያለብሽን ወሳኝ አራት ጥያቄዎች ነግርሻለሁ። እነዚህን ሳትጠይቂው፣ መልሱን ሳታዳምጪ ለወደድኩሽ ጥያቄ በፍጹም መስማማት የለብሽ። ዊንታና ነኝ። የተሳካ ፍቅር ግንኙነት እንዲኖራችሁ አግዛችኋለሁ። በዚህ ቻናል እውነቱን ብቻ እናወራለን። እውነተኛ ህይወት፣ እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል። ሁሌም አዳዲስ ቪዲዮ እንዳያመልጣችሁ ሰብስክራይብ አድርጋችሁ ደውሏን መጫን እንዳትረሱ። ሁሉ መልካም ይሆናል። ከዚህ በፊት ለወንድ ልጅ ከሴት በፊት የሚያስፈልጉትን ነገሮች ብለን አውርተናል። ብዙ ወንዶች ተስማምተዋል። ደስ የሚለው ነገር ይቃወማሉ ብዬ አስቤ ነበር። ሴቶችም እንደዛው በጣም ተደስታችሁበታል። የሰጣችሁኝ አስተያየት በጣም ደስ የሚል ነበረ። ዛሬ ደግሞ ሴቶች የወደድኩሽ ጥያቄ ወይም የፍቅር ጥያቄ ሲቀርብላችሁ መጠየቅ ያለባችሁ ወሳኝ አራት ጥያቄዎች አሉ። ብዙ ጊዜ አናስተውለው። ወንዶች ለፍቅር ሲቀርቡን ወይም ጥያቄ ሲያቀርቡልን ምን አይነት ሰው ነው፣ ምን ያህል ገንዘብ አለው፣ እንዴት ነው ህይወቱ፣ ወይም ደግሞ ሲያወራ ጨዋታው ደስ ይላል ወይ፣ ያከብረኛል ወይ፣ እነዚህ አይነት ነገሮችን እናስተውላለን፣ እናያለን። ግን ጥያቄ አንጠይቅም። ለምንድን ነው ማንጠይቀው? አራቱን ጥያቄዎች አሁን የምነግርሽን ሳትጠይቂው በፍጹም እንዳትስማሚ። መልኩ ስላማረሽ ወይም ደስ የሚል ወንድ ስለሆነ ብዙ ሴቶች ስለሚፈልጉት ለአንቺ መልካም ወንድ ሊሆን አይችልም። የምታረጋግጪው ከዚህ ቀጥሎ በምነግርሽ ጥያቄዎች ነው። ብዙ ወንዶች የማያስተውሉት ሴት መጀመሪያ ስትፈጠር ረዳት ስለሚያስፈልገው ነው አደለ ወንድ? ስለዚህ የምትረዳው ነገር አለ ማለት ነው። ወንዶች ሴትን ለፍቅር ጥያቄ ሲጠይቁ ወይ ቆንጆ ስለሆነች ነው፣ ወይ ጎበዝ ስለሆነች ነው፣ ወይ ደግሞ ሚስት ስላስፈለገው ነው፣ ወይ ብቸኝነት አስጠልቶት ነው። ከዚህ አያልፍም። ትክክለኛው ምክንያት መሆን ያለበት ግን የምትረዳው ነገር እንዳለ ማረጋገጥ አለበት። የህይወት ትልልቅ ሀሳብና ራዕይ ካለው የሚረዳው ሰው ያስፈልገዋል። ሚስት ረዳት ነች። በጣም ጠንካራ፣ በአይዲያ የተሞላች፣ በጣም ፈጣን ነች ሴት። ስለዚህ ረዳት ነች። ልትረዳህ ደግሞ የምትችለው የሚረዳ ነገር ሲኖርህ ነው። ቁጭ ካልክ የምትረዳህ ነገር አይኖራትም፣ ራሷን መርዳት ትጀምራለች። ሴቶች በጣም ብርቱ ናቸው። ሀሳብ በማፍለቅ ጥንካሬ ያለው እርዳታ በመስጠት ማንም የሚያክላቸው የለም። ይሄ ደግሞ የተፈጠሩበት አላማ ነው። ወንዶች አስተውሉ። ረዳት ካስፈለጋችሁ የምትረዱበት አላማ አላችሁ ማለት ነው። ይሄ ከሌላችሁ ግን አታስፈልጋችሁ። ሴት ልጅ የመርዳት ኃላፊነት ወይም የተፈጥሮ ስጦታ አላት። ወንዶች ደግሞ የመንከባከብ ስጦታ አላችሁ። ያኔ እንዳወራ ነው ተንከባከብ የሚል ትዕዛዝ ከፈጣሪ ተሰጥቶታል አይደል? የሚንከባከበው በዙሪያው ያለውን ነገር ሁሉ ነው። ለምሳሌ ፍቅረኛ የያዘ ሰው ወይም ሚስት ያገባ ሰው ሚስቱን የሚንከባከበው በሰውነቷ በአካሏ ብቻ አይደለም፣ እውቀቷን ማሳደግ አለበት። እሺ ሴቶች ጥያቄዎቹን ልጀምር ነው። ለፍቅር ግንኙነት ጥያቄ ያቀረበልሽን ወንድ መጀመሪያ መጠየቅ ያለብሽ አንደኛው ጥያቄ ከፈጣሪ ጋር ምን ያህል ነው ግንኙነትህ? ፈጣሪን ትፈራለህ? ፈጣሪን ትታዘዛለህ? ወይስ እምነት እንዴት ነው? ይህን የምትሉት ምን አይነት እምነት እንደሚከተል ለማወቅ አይደለም፣ ግን ከፈጣሪው ጋር ያለውን ቅርበት መታዘዙን፣ ፈጣሪውን መፍራቱን፣ መልካምነቱን፣ ሰውን መርዳት መፈለጉን፣ ይሄን ሁሉ በዚህ ውስጥ ታውቃላችሁ። ምክንያቱም መጀመሪያ ፈጣሪ ለወንድ ልጅ ሴት አልሰጠውም አይደል? ባለፈው አውርተናል። ከዛ በፊት የተሰጡት ነገሮች፣ ኃላፊነቶች አሉ። እነሱን የሚያሟላው መጀመሪያ ፈጣሪውን ሲያቅና ሲያከብር ነው አይደል? አንዳንድ ወንዶች ገንዘባቸውን ይከተላሉ፣ እውቀታቸውን ይከተላሉ፣ ወይም ደግሞ በጣም አዋቂ የሚሏቸውን ሰዎች ይከተላሉ። የሚገርማችሁ ግን እነዚህን ነገሮች ተከትለው ደስተኛ አይሆኑም፣ ወይም እርካታን አያገኙም፣ ወይም የፈለጉበት ቦታ ደርሰው ቤተሰባቸውን፣ ራሳቸውን በቃ እዚህ ቦታ ነው መድረስ ያለብኝ የሚሉበትን ደረጃ አያገኙም። ለምን ይመስላችኋል?
ከማንም በፊት መጀመሪያ ማድመጥና መከተል ያለብን ፈጣሪያችንን ነው። ምንጫችን መገኛችን እሱ ስለሆነ የምንሰራውን ስራ የምንሄደውን መንገድ ሁሉ የሚያሳየን እሱ ነው። አንዳንድ ሰዎች በተለይ ወንዶች ለምንድን ነው ሚስት ማግባት የፈለግከው ስትሏቸው፣ ኡፍ በቃ ግራ እየገባኝ ነው፣ ማደርገው ነገር ይጠፋኛል፣ የትኛውን ስራ እንደምሰራ ብዙ ስራ ሞክሬ ከስር ያለው ይህን ሞክራለሁ አይሆንልኝም፣ ይህን ሞክራለሁ አይሳካልኝም፣ ና እስኪ ትዳርን ደግሞ ልሞክረው ብዬ ነው ይሏቸዋል። ወይም ደግሞ በቃ ልጆች ወልጄ ትዳር ልመስርት፣ በቃ ከዚህ በላይ ምን ህይወት አለ ይሏቸዋል። ልክ አይደለም። ይሄ ግራ እንደተጋባ ሰው የምንሄድበት መንገድ ሁሉ የሚጠፋብን ከሆነ ቆም ብለን የተፈጠርንበትን ዓላማ ልናስተውል ይገባል። የፈጠረን እሱ ከሆነ የሚመራንም የእሱ ድምፅ መሆን አለበት አይደል? ሁለተኛው መጠየቅ ያለብሽ ጥያቄ እየሰራህ ነው ወይ ነው። ይህንን ያልኩበት ምክንያት ብዙ ወንዶች በቤተሰቦቻቸው ሰፖርት እየተደረጉ ይኖራሉ፣ ወይም ደግሞ የሆነ ቁጭ ብለው የሚያገኙት ገቢ ስላላቸው ተደላድለው ይኖራሉ። ይሄ ጠንካራ ወንድ ወይም መልካም አባት፣ መልካም ባል አያስብልም ወይም እንድትሆን አያግዝህም። ወንዶች ጠንካራ መሆናቸው ወይም በራስ መተማመናቸው የሚታየው የሚሰሩት ስራ ሲኖራቸው ነው። የሚያሳኩት ነገር ጠዋት ተነስተው የሚለፉለት የሚደክሙለት ዓላማ ሲኖራቸው በጣም ጠንካራዎች ናቸው። ማን እንደሆነ ያውቃል፣ ወዴት እንደሚሄድ ያውቃል፣ ምን እንደሚሰራ ለምን እንደሚሰራው የሚያውቅ ወንድ በጣም ጠንካራ ነው። ምክንያቱም ራሱን የሚያከብር ወንድ የራሱን የእጅ ስራ ወይም ደግሞ የራሱን ገቢ ማግኘት ይፈልጋል። ይህንን ሰርቼ ያመጣሁት ነው፣ ይህንን በእውቀት ያገኘሁት ነው ብሎ ይኮራል። ሌሎች ሰዎች የሚረዱት ወይም ዝም ብሎ ገቢ የሚያገኝ ወንድ ግን በራሱ አይኮራም፣ በራሱ አይደሰትም። ይህን ነገር ሰርቼ ያገኘሁት ወይም ለፍቼ ያመጣሁት አይልም። ወደፊት እንዴት አድርገሽ ለልጆችሽ አባት እንዲሆን ትተማመኝበታለሽ? ላንቺስ እንዴት ጎበዝ ባል ይሆናል ብለሽ ታስቢያለሽ? ብዙ ባሎች አግብተውም ልጆች ወልደውም ስራ ቋሚ ስራ አይሰሩም። ቁጭ የሚሉበት ጊዜ ይበዛል። በተለይ ሚስት የምትሰራ ከሆነ ወይም ደግሞ የሆነ የገቢ ምንጭ ካላቸው ቁጭ ይላሉ ረጅም ጊዜያቸውን። ስትጠይቋቸው ግን ቆይ እስኪ የምፈልገውን ገና አላወቅኩትም፣ ምን መስራት እንደምፈልግ እርግጠኛ አይደለሁም ይሏቸዋል። ሚስት አግብቶ ልጆች ወልዶ እንዴት ነው የሚሰራውን ነገር ማወቅ የማይችለው? ይሄ እድሜሽን የሚያባክን ቤተሰብ መስርተሽ ቤተሰብሽን ሁሉ የሚያከሽፍ እቅድሽን ሁሉ የሚያበላሽ ወንድ ነው። ስለዚህ ምን እየሰራህ ነው? ስራ ምንድን ነው ብለሽ ስለ ስራው፣ ስለ ጥረቱ፣ በራስ ስለ መተማመኑ፣ ስለ ወደፊት ሀሳቡ ሳታውቂ በፍጹም እንዳትስማሚ። ሶስተኛው መጠየቅ ያለብሽ ወሳኝ ጥያቄ ራዕይ አለህ ወይ ብለሽ ነው። ብዙ ወንዶች መልስ አላቸው። በጣም ደስ የሚል የሚኖሩለት ነገር አላቸው። ለማሳካት የሚጥሩት ነገር አለ። አሁን ላይ ባይጀምሩት እንኳን እርግጠኛ ሆነው ከዚህ ዓመት በኋላ እንደዚህ አይነት ሰው ሆናለሁ፣ እንደዚህ አይነት ነገሮችን አደርጋለሁ፣ እንደዚህ አይነት አዲስ ነገር እፈጥራለሁ ብለው የሚኖሩለት ነገር አላቸው። እንደዚህ አይነት ወንድ በጣም ጠንካራ ነው። አንደኛ ፈጣሪውን በጣም ያውቃል፣ የሚኖርለትን ዓላማ ያውቃል። የተፈጠረበትን የውስጡን እርካታ የሚያገኘው ምን ሲያገኝ ወይም ምን ሲሰራ እንደሆነ እርግጠኛ ነው። ራዕይ የሌለው ወንድ በተቃራኒው በአጋጣሚ ነው የሚኖረው። ባጋጠመው ስራ መሀል ያልፋል፣ ያጋጠሙትን ጓደኞች ይይዛል፣ ያጋጠመው ቦታ ያመሻል፣ በአጋጣሚ ያገኝሻል፣ በአጋጣሚ ያገባሻል፣ በአጋጣሚ ትወልዳላችሁ፣ በአጋጣሚ አባት ይሆናል። ይሄ ደግሞ ብዙ ኃላፊነት ነው። በአጋጣሚ የምንኖረው ህይወት አይደለም። ባልሽ ሲሆን፣ የልጆችሽ አባት ሲሆን፣ የቤትሽ መሪ ሲሆን የራሱ የሆነ ራዕይ ያስፈልገዋል። ልጆችሽን የሚያጠነክር የሚመክር፣ ጠንካራ ሆነው እንዲያድጉ የሚያደርግ፣ አንቺንም ረዳትነትሽን ወይም ያለሽን የተፈጥሮ ስጦታ የምታወጪለት የምትረጁ የምታግዡ የሆነ ነገር የምታሳኪለት ሚስት ያደርግሻል። ምንም ራዕይ ከሌለው ግን በምን ትረጃዋለሽ? ከዛ ሞክረሽ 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 ሲያቅትሽ ራስሽን መርዳት ትጀምሪያለሽ፣ ልጆችሽን ማሳደግ ትጀምሪያለሽ፣ የራስሽን ህይወት መምራት ትጀምሪያለሽ። ያኔ ትዳራችሁ ይፈርሳል፣
ወይም ደግሞ እንዳለም እንደሌለም ሳታውቂው ህይወትሽ መልክ አልባ ሆኖ ይቀጥላል። ይህንን እንዲሆን የማትፈልጊ ከሆነ መጀመሪያ የፍቅር ጥያቄ ሲያቀርብልሽ ራዕዩን ማወቅ አለብሽ። አራተኛው ወሳኝ ጥያቄ፣ የፍቅር ጥያቄ ላቀረበልሽ ወንድ መጠየቅ ያለብሽ፣ እኔን ልታሻሽለኝ ትችላለህ ወይ ብለሽ ጠይቂው። ይህንን ጥያቄ በፍጹም ማንም ሰው አይጠይቅም፣ አስበውትም አያውቁም። ለምን ይመስላችኋል? ሁላችንም በራስ መተማመን አለን። ፍቅረኛ ስንይዝ ጥንካሬያችን፣ ህይወታችን መምራት መቻላችን እንዲታይ እንፈልጋለን። ግን መርሳት የሌለብን ነገር ተፈጥሮ ረዳት አድርጎናል። የፍቅር ግንኙነት ስንጀምር ወይም ትዳር ለመመስረት ስናስብ የምንረዳው ሰው መሆን አለበት። ወንድ ልጅ በተፈጥሮ ማሻሻል ወይም ማብቃት ኃላፊነት ተሰጥቶታል። የሚያበቃው የሚያሻሽለው ደግሞ እጁ ላይ ያለውን ነገር ሁሉ ነው። እውቀቱን፣ ስራውን፣ ቤተሰቡን፣ ፍቅረኛውን፣ ሚስቱን፣ ልጆቹን ያሻሽላል። አሁን ካሉበት ደረጃ ከፍ እንዲሉ ያደርጋል። ብዙ ባሎች ወይም ብዙ ወንዶች እኔ የምመኛት አይነት ሴት ማግኘት አልቻልኩም፣ እኔ አይምሮ ውስጥ ያለችው ሴት እንደዚህ አይነት ሴት ናት፣ ይህንን ግን ማግኘት አልቻልኩም፣ የምተዋወቃቸው ሴቶች በሙሉ ከእኔ ሀሳብ ውጪ ናቸው ይላሉ። ስህተት። አንተ አይምሮ ውስጥ ያለችው ሴት በዓለም ላይ ላትኖር ትችላለች። ብትፈልግ አታገኛትም። ግን አስተዋይ ወንድ ከሆንክ ያገኛትን ሴት ለአንተ እንድትሆን አድርገ የምታሻሽላት አንተ ነህ። ምክንያቱም ተፈጥሮ አደራውን ሰጥቶሃል። ለምሳሌ አንድ ገበሬ መሬት ተፈጥሮ የሰጠው ነው ወይም ፈጣሪ የሰጠው ነው አይደለ? ያንን ከተሰጠው ግን እሱ ምን ማድረግ አለበት? የራሱ ኃላፊነት አለበት አይደለ? የሚያስፈልጉትን እቃዎች ሰብስቦ መሬቱን መቆፈር፣ ማልማት፣ ከዛ ማዳበሪያ ማድረግ፣ ጥሩ ዘር እንዲሰጠው ማድረግ፣ መሬቱን ማሻሻል የእሱ ስራ ነው። ከዛ በኋላ ጥሩ ዘር ዘርቶ የሚበቅለውን ፍሬ አድርጎ ያጣጥመዋል። ልክ እንደዚህ ነው ወንዶች ሴት ስትተዋወቁ ወይም ፍቅረኛ ስትይዙ የምትመኟትን አይነት ሴት ላታገኙ ትችላላችሁ። ብዙ ጊዜም አታገኙም። ግን እናንተ ልክ እንደተሰጠቻችሁ ማሻሻል መጀመር አለባችሁ። በእውቀት ታሻሽላታለህ፣ በህይወት ታሻሽላታለህ፣ ጥንካሬዋን ትጨምርላታለህ። አንተ የምታስባት ወይም የምትመኛትን ሴት አድርገህ ትሰራታለህ። ያኔ ጠንካራ ሚስት ትሆንልሃለች። በጣም የምታግዝህ፣ የምትረዳህ፣ የምታስደስትህ ሚስት ትሆንልሃለች። ገበሬው ፍሬውን ለማግኘት ወይም ጥሩ ዘር ዘርቶ ቆንጆ የሚጣፍጥ ፍሬ ለመብላት ብዙ ገንዘብ ለማግኘት የሚያስፈልጉት ግብዓቶች አሉ አይደል? ባል ደግሞ የሚወዳትን ወይም ከፍ የምታደርገውን የምታግዘውን ሚስት ለመፍጠር የሚያስፈልጉት ነገሮች አሉ። አንደኛው እውቀት ነው። የምታስፈልገውን ወይም የምትረዳውን ከፍ የምታደርገውን ሚስት ለመፍጠር እውቀት ያስፈልገዋል። ግብዓቶቹ እነማን ናቸው? አንደኛው በእኩልነት ማመን ነው። ወንድ ልጅ በእኩልነት የሚያምን ከሆነ ሚስቱን ያሻሽላል፣ ከፍ ያደርጋታል፣ በእውቀት ያግዛታል፣ ሀሳቧን ያዳምጣታል፣ እሱም ሀሳቡን ያካፍላታል። ሚስቶቻቸውን ዝቅ አድርገው ወይም ሴቶችን ዝቅ አድርገው የሚያዩ ወንዶች ብዙ ጊዜ በትዳራቸው ደስተኛ አይደሉም። ምክንያቱም ስህተቷን ያያል፣ አለመቻሏን ያያል። እሱ ህይወቱን ሲመራ ወይም ቤቱን ሲያስተዳድር የእሷ ሀሳብ እንዲገባም አይፈልግም። ምክንያቱም እኔ ነኝ ቤቴን ማስተዳደር የምችለው፣ እሷ ልጆቿን ወልዳ ማሳደግ ነው ያለባት ብሎ ያምናል። ይሄ ትልቅ ስህተት ነው። ሌላው በግሩፕ ስራ ወይም ተባብሮ በመስራት ማመን አለበት። ወንድ ልጅ ጤናማ ትዳር እንዲኖረው ወይም ደስ የምታሰኘው ሚስት እንድትኖረው መተጋገዝ እንዳለባቸው ማመን አለበት። እሱም ሊያግዛት እሷም ልታግዘው ግድ ነው። ብቻውን ቤተሰብ መምራት አይችልም። ሌላኛው ደግሞ ቁርጠኝነት ያስፈልገዋል። አንቺና እሱ ላላችሁ ህይወት፣ ሚስትና ባል ሆናችሁ ለምትመሩት ህይወት መቁረጥ አለበት፣ መወሰን አለበት። በተለያየ አጋጣሚና በተለያየ ምክንያቶች ተስፋ የሚቆርጥ ወይም መንገዱን የሚያቋርጥ ጥሎሽ ሊሄድ የሚወስን ወንድ ቁርጠኝነት የሌለው ጠንካራ ወንድ ከሆነ ቆራጥ ነው።
ለወሰነው ነገር በህይወቱ ላስገባው ሰው እርግጠኛ ኃላፊነት እንዳለበት በደንብ ያምናል። የሚስቱ፣ የቤተሰቡ፣ የትዳሩ፣ የልጆቹ ኃላፊነት እንዳለበት የሚያውቅ ወንድ በፍጹም መንገድ ላይ ጥሏቸው አይሄድም። አያሳዝናቸውም። ሚስቱን ያደምጣታል፣ ያከብራታል። ምክንያቱም የሱ ኃላፊነት ነች። ሴቶች፣ አስተዋይ ሚስቶች፣ ጠንካራ እናቶች የምትሆኑት የምትመርጡትን ሰው እርግጠኛ ስትሆኑ ነው። ስለዚህ ስለወደደሽ፣ ስላደነቀሽ፣ ቆንጆ ቃላቶችን ስለነገረሽ፣ በጣም እንደሚያፈቅርሽ ስላመንሽ ብቻ ሚስቱ መሆን አትችይ። መጠየቅ ያሉብሽን ጥያቄዎች አስተዊ፣ የምትቀበዩንም የምትሰሚውንም መልስ እንደዚያው በማስተዋል መስማት ይኖርብሻል። ያንቺ ባል ንጉስ ነው፣ አንቺም ንግስት ነሽ። ስለዚህ የተከበረ ህይወት የምትኖሪው የምትመርጭውን ስታውቂ ብቻ ነው። አስታውስ፣ ተወዳጆች ናቸው።